بسم الله، الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات والبركات، وبتوفيقه تتحقق المقاصد والغايات، والصلاة والسلام على المبعوث رحمة للعالمين وحجة الله على الخلق أجمعين، نبي الرحمة وإمام الهدى، عليه أفضل الصلاة وأتم التسليم. عندما ناتشوف سلام ناتشوف ملكم. እንግዲህ ልጆች በዚህ ፕሮግራማችን የአንድ ታላቅ ሶሃባ ታሪክ ጀምረን አልቆጨነውም እያየን ነው አይደለ? መልካም። እንግዲህ ለዛሬ ደግሞ ከባለፈው የቀጠለ ትምህርት ነው ይዤላችሁ የቀረብኩት። ያም ስለ ቢላል ኢብኑ ረባህ የሚመለከት ነው። ቢላል ኢብኑ ረባህ ከሰለመና ሙስሊም ከሆነ በኋላ ምን አይነት ቦታ ነበረው በእስልምና ውስጥ? እንደገና ደግሞ እሱም በሚመለከት የተነገሩ አንዳንድ ሚመናቂቢ ቢላል ኢብኑ ረባህን በተመለከተ የታላቅነት መገለጫዎቹን አንዳንድ ነገሮችን እንመለከታለን። አብራችሁ ነው ሆኖ እሺ። መልካም። እንግዲህ ሚመናቂ ቢላል ልጆች ቢላል ኢብኑ ረባህ ከታላቅነቱ ምንጮች መካከል አንደኛው አንላህ ይغضب لغضب بلال ولغيره من المستضعفين الله سبحانه وتعالى بلال ابن رباح يبلال ابن رباح قطا بميقطبت وقت بلال ابن رباح يمياسقطا اللهن الله يقطال بلال ابن رباح باسقطاو نجر الله ميقطال በርግጥ ሌሎችም እንደዙ ደካማ ተደርገው መካ ላይ የተያዙ ስቃይ ጭቆና የሚደርስባቸው ንግሪያችኋለሁ አይደል? አዎ፣ የነዛንም ጭምር ደሊል መረጃ ምን አለ መሰላችሁ ልጆች? አነ አባ ሱፊያን ታቁታላችሁ አይደል? አባ ሱፊያን ኢብኑ ሶኽር ኢብኑ ሐርብ ኢብኑ ኡመይያ የሚባል የመካ መስፍን ነኝ፣ የመካ ባላባት ነኝ፣ የመካ ንጉስ ነኝ የሚለው ማለት ነው። እና የሁዴቢያ ስምምነት ከፈረሰ በኋላ ይሄንን ስምምነቱን ለማደስ ወደ መዲና ይመጣል። ያንን በመጣ ጊዜ አቡ ሱፊያን በተወሰኑ ደካማ ተደርገው በሚቆጠሩ ሰሃቦች መካከል ያልፋል ልጆች። ማን? ቢላል ኢብኑ ረባህ ወሰልማን አልፋሪሲ ወ صحيب الرومي بلال حبشي نو سلمان فارسي نو كفرسا كبابي يمتا نو اندغنا دغمو صحيب دغمو اندزو انجلت يدرسبت نو كروما كبابي يمتا نو بنزي مكاكل يالفال كزي ابو هالا منالو النزي صحابوج والله ما اخذت سيوف الله من عنوك اعداء الله ما اخذها والله يا الله እንግዲህ ማለት ይሄ ምንድነው? ይህ ቀንደኛ የአላህ Subhanahu Wa Ta'ala መንገድ ላይ መሰናክል የሆነ ሰው እስካሁን ድረስ እንደው ተገቢውን ቅጣት አላገኘም። እንዴት እስካሁን? ለምሳሌ ብዙ የሆኑ ፍልሚያ ጎራዎች አልፈዋል፣ የትግል ሜዳዎች አልፈዋል። ያንን ሁሉ አልፎ አሁን ደረጃ ላይ ደርሷል። والله ما اخذت سيوف الله الوك ለማን ነው የሚሉት? እንደዚህ ለአቡ ሱፊያን ነው የሚሉት። እስካሁን ድረስ እኮ ይህ ቀንደኛ አቡ ሱፊያን እንግዲህ እንደምታውቁት ልጆች የኡሁድ ጦርነት ዘመቻን የመራው እሱ ነው። እንደገና ደግሞ ከዚያም ማልፎ ተርፎ አህዛብ የሚባለው ልጆች በአምስተኛው ዓመት ላይ የተደረገ ሂጅራ በውጡ በአምስተኛው ዓመት ላይ ገዝወቱል ኸንደቅ የሚባለው የቦዩ ቆፍረው የተከላከሉበት ዘመቻ፣ ያንን ዘመቻ በዋነኝነት የመራው እኮ ማን ነው? አቡ ሱፊያን ነው እኮ። አቡ ሱፊያን ኢብኑ ሶኽር ኢብኑ ሐርብ የሚባለው ልጅ እና በእስልምና ላይ የሰራው ሰዎች ወደ አላህ መንገድ እንዳይገቡ እንቅፋት የነበረ ትልቅ የነበረ ሰው ነው። ረዲየላሁ ዐንሁ بعدما اسلم ከሰለመ በኋላ ግን ሙስሊም ሆኗል ልጆች። እና ምን አሉ እነ ቢላል እነ ሱሐይብ እነ ሰልማን አልፋሪሲ والله ما اخذت سيوف الله من عنق اعداء الله ما اخذها له كذا ابو بكر ذاو نبرونا من قالوا اتقولون هذا لشيخ قريش وسيدهم قالوا
ይህንን ነገር የምትሉት ለመካ መስፍን ለሆነ ለመካ ባላባት ለመካ ትልቅ ሰው ነው እንዴ? ለዚህ የበላይ ለሆነ ሰው ነው እንዴ እንደዚህ የምትሉት? የቁረይሾች አለቃ ለሆነ ሰው ነው እንዴ እንደዚህ የምትሉት አሉት። ተገቢ አይደለም ብለው አቡበከር ነቀፏቸው። እነማንን? እነ ቢላልን፣ እነ ሱሐይብን። ከዚያ በኋላ አቡበከር ተነስተው ሄዱ። ረሱል ሰለላሁ ዐለይሂ ወሰለም አጠገብ ደረሱ። ከዚያ ይህንን የተከሰተውን ታሪክ አጫወቷቸው። እንዲህ ተቀምጠን ሳለን እኮ መረ ቢና አቡ ሱፊያን እብኑ ሰክር እብኑ ሐርብ እንደዚህ እንደዚህ እያሉ አቡ ሱፊያን ያለፈ ጊዜ እነ ቢላል እነ ሱሐይብ ይህንን ነገር አሉ እኮ ብለው ነገሯቸው። ለማን? ለረሱል አቡበከር ናቸው የሚነግሯቸው። ረሱል ሰለላሁ ዐለይሂ ወሰለም ታዲያ ምን አሏቸው? የአባበክር አሏቸው፣ ለአለከ አግበብተሁም አቡበክር፣ እኔ እንደው ፈራለሁ እነዚህን ሰዎች አስቆጣቸው እንዲህ አሉት። ተመልከቱ፣ ለአለከ አግበብተሁም ኢንኩንተ አግበብተሁም ለቀድ አግበብተ ረበከ አሏቸው። በእርግጥ አስቆጥታቸው ከሆነ አላህ ስብሓነሁ ወተዓላን እንዳስቆጣ ነው አሏቸው። አቡበከር ይህን ነገር ሰሙ። ልጆች አቡበከር በጣም ሰጉ፣ ፈሩ፣ ተሸበሩ፣ እየገሰገሱ ሄዱ። ወደሁኑ ማኢን ሰሚአ አቡበክሩን አቡበክሪን ሀዘል ከላም ፈአስራ ኢለይህም፣ በቃ ወደ እሳቸው ሮጡና እንደ ወንድሞች ያሏቸው አክበብትኩም፣ እንደው አስቆጣኋችሁ እንዴ? ቅድም ያንን ስል እንደው ተቀየማችሁብኝ እንዲ ያሏቸው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋቸዋል? ለኢን ኩንተ አግበብተሁም ለቀድ አግበብተ ረበክ፣ በእርግጥ አስቆጥታቸው ከሆነ አላህን እንዳስቆጣ ነው ብለዋቸው ስለነበሩ አቡበክር ሰጉ። ከዚያ በኋላ ሂደው ይቅርታ ጠየቋቸው። እነሱም ምን አሉ? ላ አላስቆጣህንም፣ የግፊሩ ላሁ ለካ አሏቸው። አላህ ይቅር ይበለ አቡበክር፣ ምንም የተፈጠረ አይ ቀለል አድሮ ምንም የተፈጠረ ነገር የለም ብለው አቡበክርን አረጋጓቸው። ውላችኋለሁ ልጆች። ስለዚህ እነላሀ የግደቡ ሊገደቢ ቢላል ወመን መዐሁ ሚነል ሙስተድዐፊን፣ ከነዛ ደካማ ተደርገው ለተያዙት ቢላልን ጀምሮ አላህ በቁጣቸው የሚያስቆጣቸው ነገር ላይ ይቆጣል። ሌላው ደግሞ ልጆች ሚመናቂቢ ቢላል፣ ይሄ ደግሞ በጣም የሚገርም ነው ልጆች። አልጀነህ ተሽታቁሁ እነ አልጀነህ፣ እንግዲህ ጀነት ቢማ ፊሃ ሚን ነዒሚን ዳኢም ወሰዓደትን ዓበድያ፣ እንግዲህ እዛ ውስጥ ባለው የተለያዩ የድሎት ሀገር ውስጥ እንግዲህ ለም የኽጥር ዓላ ቀልቢ አልበሸር፣ በሰው ልብ ላይ ውል ብሎ እማያቅ ያለው እንግዲህ የድሎት ሀገር የድሎትና የረኸ አገር ያቺ ጀነት አላህ ስብሓነሁ ወተዓላ ለባሪያዎቹ ያዘጋጀው ሽልማት ጀነት ትናፍቀዋለች። ልብ በሉ ልጆች፣ እዚህ ላይ ልታዩት የሚገባ ነገር ቢላል አይደለም እኮ ጀነትን የሚናፍቀው። አሁን ቢላል ጀነትን ናፈቀ ቢባል ይሄ ምንድን ነገር ነው? በቃ ተራ የሆነ ነገር ነው አደለ? ማንም የሚሆነ ነው። አንተ፣ አንቺም፣ ሁሉም እኔም ያም ጀነትን ይናፍቃል አደለ? አዎ። ግን ጀነት እሳ ቢላልን ትናፍቀዋለች ማለት ይሄ በጣም የሚገርም ነገር ነው። ምን አይነት ደረጃ ቢደርሱ ነው? ምን አይነት የከፍታ ደረጃ ላይ አላህ ሱብሓነሁ ወተዓላ ደረጃ አላህ ሱብሓነሁ ወተዓላን የሚያስደስት ነገር ቢሰሩ ነው ይህንን ያገኘው ልጆች። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እሽታቀት ልጀነቱ ኢላ ሰላሳ፣ ጀነት ወደ ሶስት ሰዎች ናፈቀች ትናፍቃለች። መንሁም ማናቸው? አልይ ብን አቢ ጣሊብ። አልይ ብን አቢ ጣሊብ ባይተናል አደለ? ኢብኑ ዓሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም የአጎታቸው ልጅ። ወመን ነሻአ ፊ ሂጅሪሂ ፊ ቤቲ ረሱል፣ እዛው ረሱል ሰለላሁ ዐለይሂ ወሰለም ቤት ያደገ ብለን በተለይ በአልይ ብን አቢ ጣሊብ መናቂብ ዙሪያ ብዙ አውርተናል አይደል እንዴ? መን አሐበኒ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን አሐበ ዐሊየን ፈቀድ አሐበኒ ወመን አብገደ ዐሊየን ፈቀድ አብገደኒ። ብዙ ነገሮች አሉ ልጆች ስለ አልይ ብን አቢ ጣሊብ መናቂብ የተነገረ
እና አንደኛው ማን ነው? አሊ ኢብኑ አቢ ጣሊብ ነው። ሁለተኛው እንደገና ደግሞ ማን ነው? አማር ኢብኑ ያሲር። አማር ኢብኑ ያሲር አይተናል፣ ቤተሰቦቹ እንደዛ ሲሰቃዩ፣ እንደውም ረሱል ሰለላሁ ዐለይሂ ወሰለም እያለፉ ሶብረን አለ ያሲር ፈኢነ መውዒደኩም ልጀነ፣ እናንተ የያሲር ቤተሰቦች ትግስት አድርጉ፣ ቃል የተገባላችሁ ጀነት ነው ብሏችኋል አይደለ? ትግስት አደረጉ፣ ስቃውም አለፈ። አሁን የምን ጊዜ ደረሰ ማለት ነው? ቃል የተገባላቸው የሚሰጥባቸው ጊዜ ደረሰ ማለት ነው። ለዛሬው በዚሁ ይብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።